ጤናማ ያልሆኑ የፍቅር ግንኙነቶች ውስጥ ግን ያሉ ሰዎች ግን እንደሚሆኑት በጣም ወደታች የሚሄዱበት ድሬን የሚያረጉበት ይሄ አይደለ? በቃ አይደለም ደስተኛ ሊሆኑ ራሳቸውን መጥራት ደረጃ የሚደርሱበት ዛሬ ላይ ያለህበት ማንነት የዛሬ አመት ከነበርከው ማንነት somehow upgrade መሆን አለበት downgrade ማድረግ የለበት በምንም ተአምር ማለት ነው so downgrade አርጋሃል ማለት ጤናማ ያልሆነ ነገር ውስጥ ነህ ማለት ጤናማ relationship ማለት by the way ጸብ የሌለበት relationship ማለት አይደለም ጤናማ relationship ውስጥ ጸብ ይኖራል ምክንያቱም ሰዎች በጣም ሲዋደዱ ያላቸውን gap መሞላላት ይፈልጋሉ ስለዚህ አንደኛው ሰው ደግሞ የለመደውን ባህሪው መተው ሊከብደው ይችላል ስለዚህ በዛ ውስጥ ትክክል ያልሆነ ነገርህን ተውስት ባላትተው ትችላለህ ግን ያኛው ሰው ስለሚወድህ አንተ እንድትቀየር ስለሚፈልግ ብዙ ነገሮችን ትነጋገራል በዛ ውስጥ ጸብ ይኖራል ኖርማል የሆነ በሰው ልጅ ባህሪ ውስጥ ግን ደግሞ ሲበዛ ሪስኪ የሆነ ነገር አለ ምንድነው ይሄ ቅናት ነው ሁሉም ቶክሲክ ሪሌሽንሺፕ ኢንድ ማድረግ አለበት ይያልኩ አይደለም ምክንያቱም አንዳንድ ጊዜ በቃ ኮምፕሮማይዝ አድርገህ ማስተካከል የምትችላቸው ነገሮች ሊኖሩ ይችላሉ ሁሉም ነገር በማለቅ ማስተካከልም ሁሉም ነገር ደግሞ በመቀጠልም እንደማይስተካከለው ማለት አንድ ጤናማ ያልሆነ የፍቅር ግንኙነት ወደ አቢዩዝ ከተቀየረ በኋላ ፊክስ አረጋዋለሁ ማለት እውነት ለመናገር በጣም ከባድ ነው ሰላም ድራማ ፎርካስቶች እንደምን አላችሁ እንዴት ናችሁ አድማጭ ተመልካቾች አዘጋጆች ደህና ናችሁ እንኳን አደረሳችሁ ለምን ገና እኮ ነው ቀጣይ ሳምንት እኔ ደግሞ አዲስ አመት መስለኝ እኔ እኮ ለነሱ አዲስ አመት መስለኝ ምንም ታሽላለሁ እኔ ተቋላሽ ካብት አይ በዛ ደረጃ አላሽካብት እኔ ለገና ነው አሁን እኮ ምን የፍታችን ቅዳሜ እኮ ገና ነው ስለዚህ ኢን አድቫንስ ኢንበላለን ብዙ ምግብ እኔ ያን ያህል ኤክሳይትድ እንኳን አልሆንኩም ለአሁኑ ገና ለመሆናት አለ ማን ስለሆን ይህን የሆነ የባል ቫይብ የለውም እንደውም ዘንድሮ አይ ኤክስፔክት የተሻለ የባል ቫይብ ይኖራል ብዬ ጠብቃለሁ ምክንያቱም ላስት ዊክ ሀፕን ካደረጉት ነገሮች ውስጥ እኮ በትግራይ ክልል እና አማራ ክልል ሰሜን መስመር ላይ ሲደረግ የነበረ ያ አላስፈላጊው ጦርነት ማብቂያ አግኝቶ አሸባሪ ተብሎ የተሰየመ ቡድን ተሽሮ አሸባሪ ብሎ የሰየመ አካል መቀሌ ገብቶ ሰላም ፈጥረናል ብሏል ወነን ለመናገር ጦርነቱ በመቆሙ በጣም ደስተኛ ነን መጀመሪያም አትጀምሩ ስንል ስለነበር ማለት ነው ይሄንን ነበር ባይደው ያድርጉ ያለው በቃ ይሄን አሁን ያደረጋችሁትን ብታረጉት ኖሮ የዛኔ ይሄ ሁሉ ሰው ሳይጠፋ ይሄ ሁሉ ኢሰባዩን ድርጊቶች ሳይፈጸሙ ንብረት ሳይወድም ሀገሪቱ ወደኋላ ሳትጎተት መፍቴ ማግኘት ይቻል ነበር በጣም ዶ ያሳዝናል በጣም የተከሰተው ነገር ዳለፉት 2 አመታት ግን አሁን ላይ እስቲ እንግዲህ ሆፕ ነገሮች ጥሩ ይሆናሉ ዶ ተስፋ እናረጋለን ቤተሰቦች እዛ ያላቸው ቤተሰቦች ደውለው ሲያወሩ ምናምን ስታይ እሱ ኢንተርቴይኒንግ ነው ለመናገር ደስ ይላል በጣም እኔ ብታይ ማለት ነው ቲክቶክ ላይ ቪዲዮ ባየሁ አብሬ የለቀሰ ፕሮግራም ታገድ ነበር ያምር ጀስት ኢማጂን አሁን ለምሳሌ ሳንደዋውል ለሁለት አመት ከዛ በጣም ፔንፉል ነው ከዛ ደግሞ በጣም እኮ ፔን የሚያደርገው ምንድነው ያ ሰው ይሙት ይኖር ማውቃት እቺ በጣም ሷል ሚኒስቲ ግባ የትሂድ ማውቃ ይቻላል አትሊስት ዩ ኖ እንትን አሁን ስልክ እንትን ለማግኘት ራሱ ስልካቸው የሁሉም ሰው ስልክ ኤክስፓየር ስላደረገ ሲም ካርዱ ቴሌ ላይ በጣም ከባድ ወረፋ ነው ያለው ኤግዛክትሊ ኦኬ አሁን ለምሳሌ ኢትዮ ቴሌኮም አላሰብኩትም ኢትዮ ቴሌኮም አሁን በዚህ ሰዓት ላይ እየሄዱ ነው የሚያስከፍቱት አዎ ኢትዮ ቴሌኮም እየሄዱ ሲማቸውን ያስከፍታሉ አሁን በቃ ላይክ ሲስተማቹ ላይ ታቆታላችሁ አይደል ኢትዮ ቴሌኮም ሶ ለቃቁት አንዴ በቃ ይሄን መስመር መልቀቅ እኮ ነው አሁን ምንድነው መሰለ በዚህ መሃል በሌላ ምክንያት እድሉ ያለው መሙላት እድሉ ያለው ያልሞላ ሰው ሲሙሪኒዮ ያረግለታል ይሉሃል እንደዚህ ስጠይቅ ምን ችግር አለው ያርግለት በቃ ኢትስ ኦኬ ማለት አንዳንዴ ምን ችግር አለው ብዙ ነገርስ ጠፍቶ የለ ምንም ማለት አይደለም ያ ሁሉ ሚሊዮን ህዝብ ተሰልፎ ሲም ካርድ ከመያስከፍት አዎ በቃ አንዴ ሲስተሙ ሊቀቁት ነው ከባድ ወርፋን ያለው አሉ አዎ ከዛ ይደዋውል ሰው ምንም ደስታን በሊሚት አታድርጉት ግን እኔ እንደዚህ አይነት ነገር ሳስብ ብዙ ጊዜ የሆነ እፍፍ የተባለባቸው ነገሮች የፍቅር ግንኙነቶች ምናምን ኢን ዘ ሪዛልታቸው የሆነ ኬዎስ ነው የሆነ በቃ ምትትትት ምናምን ያለ ነገር አስበው እኔ በፖለቲካው ስላነሳ ነው ግን ፐርሰናል ህይወት ላይ ራሱ ብትመጣ ሪሌሽንሺፕ ላይ ምናምን ብትመጣ
توكسيك ريليشن شيب ميبال نغروش تيزا ميغابوت نغروش وانا افف ميبال باتشو نغروش عالو باي ذا واي نوتيس ارغاتش تكون فور ذوز اوف يو لارماجوتش توكسيك ريليشن شيب بامارينيا لمن تفلغوت تينا ما يالونا ريليشن شيب مالت مرزامة relationship للاغرو مرزامة بتلوت explain مرزامة بلمرو explain مرزامة جن من دنو بلاتو متاسوت مالت اني يونا سوسيا وراس لسامونو نا toxic relationship يتلا يسوغا يتلا يتلا definition اللو يونت بطا نا من دنو لنا انت definition مدنو مالت تينا مايالو نا relationship ويم تينا مايالو هنا يفكر جرن يونت من دنو يعني اللي جمرة من دنو انا ما يهونون مجمرة انا ما يهونو يفكر قنون جنة مالت انت متارق بات لستن يمتور بات ريليشنشيب مالت مالت لازي ازان تكاراني مالت نوت الى ما يهونو يفكر قنون جنة مالت كازي بيفت بلانو ناك قلن ما نيوم سو يفكر قنون جنة ستميقا وراسو لما استستنا بات ام دستن يمي هون بات نگر سمياسدستو ياساو يليلا سو ندايون بتلمي فالك يراسو يادرغاو نا يفكر غنيونت يستي غاوالو كسيادرك دمو غابيتشا منامن يالي يقتلال لجوج مولد منامنو يقتلالنا عند سو يفكر غنيونت سي غبا التيميت كولو دستنيا مهون نو بزا غنيونت وست بقى راسو دستنيا ادرغو ماغنيت نو سلازي تينا ما يلونو يفكر غنيونتوچ وست غني يالو سوچ كمندر ميهونوت بتام ودتاچ ميهدوبت درين ميارغوبت يهال ادله بقى አይደለም ደስተኛ ሊሆኑ ራሳቸውን መጥራት ደረጃ የሚደርሱበት በቃ ጥሩ ያልሆነ ስሜት የሚሰማበት እንደገና ደግሞ አቢዩዚቭ የሆነ በቃ ምትጎዳዳበት የሆነ የፍቅር ግንኙነት ጤናማ ያልሆነ የፍቅር ግንኙነት ምን ነው ያንን ይመስለኛል ለሌላ ዴፊኒሽን አለው በያስብም ከዚህ ውጪ አይ ነው ምን መሰለ እኔ ብዙ ጊዜ ያው በኤግዛምፕል ላምጣውና በስራ ህይወት ላምጣልህ ለምሳሌ አንተ ጤናማ የሆነ የስራ ቦታ ከሌለህ የምትሄድበት ቦታ everyday ምን ይሆን ከነ የምትሄደው ያስጠላንም እንትይደው እጭ እዚህ ቦታ ደሞ ሊሄድ ነው ምናም ትላለ ደን እዛው ስራ ቦታ ከሄድክ በኋላ ክሬቲቭ መሆን አትችልም ምክንያቱም ኦሬዲ አስጠልቶሃል አንድ ሰው ደሞ በስራ ቦታው ክሬቲቭ ካልሆነ በቃ ምንም የሚያዋጣ ነገር እየሰራ አይደለም ለካምፓኒው ለራሱም ማለት ነው so when it comes to relationship in the zone ያንን ሰው ያንን ለምሳሌ እኔ በወንድ ሳይድ ሆኝ ስለሆነ ማውራ relationship ውስጥ ያለውን የፍቅር ጓደኛዬን ለማግኘት interested ማልሆን ከሆነ ወይም ደግሞ እሷን በማገኘበት ጊዜ ውስጥ እኔ በጣም ብዙ ሉዝ ማረጋቸው ነገሮች ካሉ የሚሰማኝ ነገር እንደዛ ከሆነ ትላንት ከነበረኝ ማንነት ላይ ጭራሽ ወደ ኋላ እየተሳብኩ መሄድ ከሆነ በቃ ጤናማ ያልሆነ የፍቅር ግንኙነት ውስጥ ነን ምክንያቱም የሰው ልጅ በመድር ላይ ስንኖር ምንድነው ወደፊት ነው ህይወታችን ወደ ኋላ የሚመለሰው የለም ካለ ነገሩኝ መታመጡልኝ ካለ እና ምንድነው መሰለ ወደፊት በመትሄድበት ጊዜ ግን ለምሳሌ ዛሬ ላይ ያለህበት ማንነት የዛሬ አመት ከነበርከው ማንነት somehow upgrade መሆን አለበት downgrade ማድረግ የለበትም በምንም ተአምር ማለት ነው so downgrade አርጋሃል ማለት ጤናማ ያልሆነ ነገር ውስጥ ነህ ማለት ነው በሌላ ቋንቋ ትላንት የነበረህን እውቀት ሉዝ ያረከው ከሆነና ወደ ማይሆን አቅጣጫ ይወረድከው ከሆነ ጤናማ ነገር ውስጥ አይደለህ ማለት ነው ጤናማ ነህ ማለት ወደ ላይ የምትሄድ ከሆነ ነው not specifically financially ምናምን ላይሆን ይችላል ግን በማንነትህ ትላንት የነበረህ ማንነት ለምሳሌ ትላንት የምትጣግ የምትጋጭበት ነገር personally ዛሬ የምትጋጭበት ከሆነ ኢሹ ነው በቃ አላለ ኦኬ ግን እዚህ ጋር የነት ያቂል ጠይቃችሁ አሁን ካልከው ነገር አንጻር ማለት ነው ለምሳሌ relationship ላይ እንደ ፍቅረኛሞች ወይም ደግሞ እንደ ባልና ሚስት ያው ትዳርም ሪሌሽንሺፕ ስለሆነ ማለት ነው እንደ ባልና ሚስት ወይም እንደ ፍቅረኛሞች አንድ ላይ ማደግ የሚባል ነገር አለ አይደለ ለይታ አንዱ ያንደኛውን ጋፕ እየሞላ ምናምን ማደግ የሚባል ነገር አለ let's say ምንም ጥል የለም ዚ ሪሌሽንሺፕ ውስጥ or something ግን still ማደግ ከሌለ is that a toxic relationship እንዴ ምንም ጥያቄ የለው አንደኛ ባይ ዘ ዌይ ይልሽ ለምሳሌ አሁን ጻብ ከሌለ ግን like እድገት ከሌለ ነው አረ ጻብም እድገትም ከሌለ ዝም ያለ ሪሌሽንሺፕ ቶክሲክ ነው ባይ ዘ ዌይ እሱ ነው ማለ ለምንድነው ልንገረ ለምሳሌ ጤናማ ሪሌሽንሺፕ ማለት ባይ ዘ ዌይ ጻብ የሌለበት ሪሌሽንሺፕ ማለት አይደለም ጤናማ ሪሌሽንሺፕ ውስጥ ጻብ ይኖራል ምክንያቱም ሰዎች በጣም ሲዋደዱ ያላቾን ጋፕ መሞላላት ይፈልጋሉ ስለዚህ አንደኛው ሰው ደግሞ የለመደውን ባህሪው መተው ሊከብደው ይችላል ስለዚህ በዛው ውስጥ
تكل يالهونا نجارهن توسط بالله تسوت تشلال قني عنيو سو سلامي وده عن تند تكير سلامي فلك بزنا جرو تشون تنا جاكرال بس دوس أبي نورا قن نجارو تشون فيك ستادر قال له تنا جاكرال أرله سلزي يانو تينا ما قنين جنة من الله جرن قان كجري كتشل أرله فزيت إنا ما قنين جنة توس أبي لما لس هاد لما يمجي مرا ونجار سلزيت أبا لما لس بيدا وين لس نو هولي باندي شو تتالانجي سو بنورا قطر على ديس نجارو تشون يجي جمر سلونا بيوت ولا ميمتا ما تالاتو يقدنو سلزي بتتالا قطر ندوم يجي تمام مرا يا أونت ما ننتون يتوأوك أمهير بثنا جرندوم تعبنا وايد أوي سوون أونت يا ما ننتون لما وكفلك ندوم ستتعلون متاعك أي بالالرلا سلزي يعني إن ما أدركال شرك بقى ترى زاستها المالت كونوا وايد أوي زم تباب لهالمالت لمسالة أنت كلاسوست أنا أجرهو ما تاقو تتعلتهو ما تاقو جن فكر مونه ما تاقو سويل بقى إكزيست ما رغم بتشام تاقو سو سلزي يعني هو فكر قنين ينته إنذا زانو مالت نوك أتاد جماندلي كذا دم واتتطلع بقى زم على دور مانتي هون أنا غير مالسنو بيولد يارا كارلا مالسنو من مسألة كو الفكر كنا يونتوس يهون بتشاس يهون عند سو بقى عند سو ينور يالا يهون أنا غير بيولد أب مارا قال لبته ما جم بات على لبته يهون أنا غير أني بيه بتأم مالس ما مون غير نجم ياونو من آمن يالك لمسالي لقلات نور قبب بيولد أب مارا قال لبته بقى أنا جم ما جم بات على لبته by any means بنورم بات نورم so relationship وسط تهون ده مو إيه main سرحانو بقى mainly أنت سواء مجنبات ما شال لبب إن ده مين تام راسه نيجا نبى سواء the same thing راسه نيجا نبى أنت هنا مجنبات ما شال لبب ما تنك ما تجنا بابو كونه هو نو تاجا قامه كهونه ما لثنو إن ده هم the worst toxic relationship وسط نه باينه يعني ممكن يا توم movie يارك كارل لما مرة مرة على شالكم بقى قامه حال just كان دسوقا زين بلا عنده لا تكنسوس كان نعم نعبره يا قوي حصل فحال مالت كذا سوقا relationship استنها مالت على زين متلوت progressive relationship toxic relationship no no it have to be من دونش مالت ساينوتشو من دوناتشو عند عند سو even toxic relationship استوانو راسو لا أوكي شلا نعم دي toxic نعم دي على ما أقول على ما نعم من الناتشو ساينو تشو إينا ما يلون يفكر جنون ينوت وين دمو toxic relationship ساينو تشو من الناتشو وين ملايا بمن اللي ياتشو بمن اللي ياتشو usually but I'm messed up work on toxic يونا communication سينو رهنا بربو بربو ستتالا يهالا لا تنشوم تلقو منقر سياتالا بكهي نغنى لموسط النقاقر يزان سو كبر ساعت تتابق اللت بقى إذا سو دنبرا الفهيدة هران جمان دزلونك هان تندزلونك نو بقى هلالة ديب داون قبتا إذا سو سوس بلتي ينكا مي سماون نقرون بانجاتي يوغا ستن نقرو كذا دمو ما تدبام تكون زبنو مجوجو هايتا حتى كماون عندن سو لك سيد الله يفكر قنو ينتم لايهون مجلال قن اندازيو سيد الله بقى مجو زبنو مجو بقى عدام متهم يراسون ساساب بجاني مستلال فو لازي ابيوزي فونو يعانتا يسون ساساب تكابله زورن دتل لمي فالكونا اندازينت lack of communication كاللو ما تنقاقر لمسالي انتا دبروهم كذا بقى بنقرو كذا دمو يبلت باس دبروس منام تلا بقى زات منام تلال بقى أتناقرم سميتهن ياسكفا ياسو أتناقرم زمت لاله بتأم توكسيكيونو كوميونيكيشنو تشالو بيت كذا اللي لو دمو سبورت ما تدرى لك هون لمزالي يسولج ريليشنشو بوزيشن يراسو يهت يقومال مالت هدلم راسو ميفلقات شونم نقروش دمو يسر ريك أتلا لمزالي من ماركوني مارال فيلد مقايير كيريرون ديفلوف مارك منام ليون يشلال بنزي هولو استقن ريليشنشو بولي قابلي فاتري يشلال كناسهم بقى عند سوا عندنو بابا هولم بوتام هون ايتشل كم من درمي ارغو برايتايز ميادرغاچون نغروچ بالانس ادرغو لمنور نمي موكرو كن لمثالي عند سو بالو بت ريليشن شيب وست تمرت بيجمر اندنياو سو كن يا تمرت بتام بزو ساتون كونسيوم ميارغو كهونه اي بقى غيزي بقي غيزي يتشين ادلم اور بقي غيزي يسطهين ادلم بلو صم مانسات اون هي تكل ادلم بقى سبورت ال تدرارك لذي يزانياون سو فلاغوتوچ حسابوچ دريموچ منامن لك اند راس دريم انت بتون زابوت على يالهو ما متادرغو نجر لذا سو ما درك ما شالالب بس لذي lack of support قالو مهم بتام توكسيك من لو ريليشنشيب واو انذي لاي اداب لمارك اند نورمال يونه بسو لجي باري وسط كن دمو سي بزا ريسكي يونه نجر الله مندني هي قنات نو دمو جلسي سميت سي سماه نو جلسي انكون يوم مقينت بميل نو انت نميلو كن فور ذس كونتكست قنات بميلو نو سادو ለምሳሌ የሰው ልጅ መቅናቱ ኮመን ነው ሪሌሽንሺፕ ላይ ባይ ዘ ዌይ ማትቀና ከሆነ ነው እንደውም ህመሙ
ገብቷል መቅናተ ኮመን ግን አቱ ማለት እምን ድረስ ነው የምትቀናው የት ድረስ ሄደህ ነው የምትቀናው ገባ ለምሳሌ ዌል ድሬስድ አፕ ሆና ስትወጣ ቲ እቺና ምናምን አይነት ቅናት ነው ያለብህ ቅናት ሁለት ሰዓት የምትመጣ ከሆነ ሁለት ሰዓት ከአምስት ከሆነ እንዴት ይሄ ነገር እንዴት ነው ነው ማለት ይሄ በረባ ባረባው የሚቀና ሰው አለ አይደለ ያንዳንዱን ሴግመንት እየተከታተለ ለምሳሌ ብዙ ጊዜ ምን አለ መሰለ አሁን ባለውም ሲናሪዮ አሁን እንኳን ትንሽ እንጠራጠራቸው ወንዶች መጣዋል ግን ብዙ ጊዜ ወንድ ልጅ በባህሪው ሶሻል ሚዲያ ላይ ብዙ ነገር ፖስት ሲያረግና ምናን አታገኘው ማለት ለሴት ልጅ ነች ብዙ ነገር ፖስት የምታረገው አሁን በዛ የሚቀናው እንዳለ አሃ አንቺ ፖስት ያረክሽን ትለይ አድቨርት ያረክሽ ራስሽን ምናምንም ነገር ይልሃል አሁን ይሄ እዛ ድረስ ከደረሰ ችግር ነው ገብቷል አም ናት ሴይንግ ይሄ እርቃን ምናምን ፖስት ማረግን አይደለም ይልቀዋል ኖርማል ቲንግ ነው ማውራው እዛ ከደረሰ ዳትስ አ ቶክሲክ ነው ሌላ ቶክሲክ ያ ዩ ራይት በዛኛው ሳይድ በዛኛው ሳይድ እና የቅናት ሌቭልህ አልፎ ሄዶ every day to the activity in consume ያረጋው ከሆነ አንተም ቶክሲክ የሆነ ሪሌሽንሺፕ ውስጥ ነህ የፍቅር አጋርህንም ቶክሲክ የሆነ ነገር ውስጥ ከተዋል ከዛ ደግሞ ሌላ ምን አይነት ሰው አለ መሰለህ የተገባሽ ወጣሽ የተገባ የተወጣህ አይነት ነገር ማለት ነው ማሻኮ ትላንት 11 ሰዓት ነው ገባው ይሄው በቃ ዛሬ እኔ እንኳን መንገድ ተዘብቶበት ሊሆን ይችላል ዩ ዶንት ኖ ኦር ስራ በዝቶበት ሊሆን ይችላል ዩ ዶንት ኖ ሴም ቲንግ እሷም ከጓደኞቼ ጋር ነው ልወጣ ነው ማን ነው ያለው አቴንዳንስ ዘው ኢዝ ሚዝ ማለት ነገሪኝ ማን ናቸው ከዛ አዛውንሽ ደውይሊ ከዛ አንዳንድ ሰው አጋጥሞኛ ቃል ለምሳሌ እኔ የት ነህ አልኩ አይደለ እገሌ ጋር ነኝ አልከኛ እስቲ አገናኘኝ አለለ በቃ ላይክ አይ ትረስት ዩ ባላምንህም ባለመታመንህም ትጎዳው አንተ ነህ እኔ አይደለሁም ገባ ስለዚህ እንደዚህ አይነት ሰዎች አሉ የት ነሽ እንትና ጋነኝ እናቴ ጋነኝ እስቲ ማዘርና ጋነኝ ናፍቆት እኮ አይደለም ባይደል አዎ አይ ለማረጋጋት ክሮስ ቼክ ነው እንደውም በዚህ የሚቀለድ ቀልድ ትዛይላችሁ የባል እየደወለ የት ነሽ ይላታል ቤት እስቲ ጁስ ማሽኑን አስነሽልኝ ይላታል ተሰማዋለች ይሰማዋል ጁስ ማሽኑን አንድ ሁለት ቀን ሶስት ቀን እንደዛ አደረገ የሆነ ቀን ላይ ራንደምሊ ድንገት ቤት መጣ ቤት መጣ የለችም ከሰራተኛዋ ናት ያለችው የት ሄደች ምናምን ነገር ሲል አይ በዚህ ሰዓት እኮ ሁሌ እንደተለመደው ጁስ ማሽኑን ይዛ ወጣለች ምናምን ገባ ኤቭሪዌይ ሺ ጎ ሰከታ ታሰማዋለች እንዴ እንደዚህ አይነት ኮንትሮሊንግ የሆነ ኢንቫይሮንመንት ውስጥ ራስን የምትከት ከሆነ ጠለቅ ያለ ቶክሲክ ሪሌሽንሺፕ ውስጥ ነው ያለው እና ይሄ ኮንትሮሊንግ የሆነ ቢሄቪየር በዚህኛው ሳይድ ለምሳሌ ኮንትሮል አድራጊው ሳይድ የሚታየው ነው በሌላኛው ሳይድ ደግሞ ምን የሚታይ ነገር አለ መሰለ ይሄ ዲስሆነስት ወይም ደግሞ አለመታመን የምንለው ነገር አለ ይሄ አንዳንድ ያጋጥማ ያቅም ላይክ ኤቭሪ አስፔክት ኦፍ ሂዝ ላይፍ ካልዋሸ ማይኖር ይሁን ንግር ልስትባል በቃ ይሁን ሜካፕ የሚያደርግ ባህል ይሆናል መሰለኝ እሱ ነገር አዎ እሱ ነው የምልሽ የት ነህ ምናምን ነገር ሲባል በቃ ይኸው መኪና ውስጥ ግብቼ ምናምን እኔ በዚህ አጋጣሚ አንድ ኤክስፔሪንስ ልንገራችሁ ሪሌሽንሽፕ ሳይሆን ፍሬንድሽፕ ላይ አንድ ጓደኛ ነበረን እና ሁሌ ያረፍዳል ሁሌ የሚያረፍደው ደግሞ ደቂቃዎች ምናምን እንዳይመስላችሁ ሰዓታት ነው የሚያረፍደው እና አንድ ቀን እሱ ቢሮ 4 ኪሎ ነበረ እና እኔ ቢሮ የሳሪስ ነበረ ከዛ የትንገናኝ ተባባልን መስቀል አደባባይ እንገናኝ ተባባልን ይሄን ስለሆነ እኔ አክሰሴ ቅርብ ስለሆነ ለመስቀል አደባባይ አንተ ቶሎ ወጣ ስለዚህ ወጣህ እኔ ግማሽ መንገድ አንተ ግማሽ መንገድ ደርሰህ እኔ ወጣ ደርስብሃለሁ ምናምን ተባብለን ነው እዛ ሰዓት ላይ እቺ ምናን ወጥቼ ደረስኩኝና ደወልኩለት ስደውልለት በቃ ይሄው ታክሲ እኮ እዚህ ይሄው እንትኑ ጋር እኮ ፍሉ ሀጋ ሊወርድ ነው ይለኛል እንደዛ ያለም ቢሆን ጥሩ የቢሮ ሊፍት ቲን ቲን ካና ሊፍት ስለተገባለው ወይዲ ታላለው ገባ ሪሌሽንሺፕ ላይ ሲመጣ እኔ ፍሬንድሺፕ ላይ ስቀት አልፈበታል ልክ ሪሌሽንሺፕ ላይ ሲመጣ ግን ምን ይሆናል መሰለ ማታ ላይ የምትጨቃጨቅበት ኢሹ ሊሆን ይችላል በር ይከፍታል የመጨቃጨቃን የመጣያን ኢሹን በር ይከፍትልሃል ግን ብዙ ጊዜ ሲመስለኝ እንዲሱ ኦነስቲው ራሱ የሚመጣው ጭቅጭቅን ሽሽትም ይመስለኛል ከዛኛው ሳይድ የሚመጡ ኮንትሮሊንግ ቢሄቪየሮችን ሽሽት ሰዎች ዲስኦነስት መሆን ይጀምራሉ ለምሳሌ ከማን ጋር ነሽ ምናምን ላለመጨነቅ አይ በቃ ከእናንተና ጋር ነኝ ከሌላ ሰውም ጋር ሆና ቢሆን ማለት ነው አዎ ግን እሱ ነገሮችን እያባሳቸው እንጂ ሚሄዳው እንትና ይላቸው ግን ዲስኦነስቲው ከዚህም አንጻር ሊመጣ ይችላል ብዬ ነው ኦፍ ኮርስ ዴፊኒትሊ ባይ ዘ ዌይ እዚህ ጋር አንድ ፖይንት ስቴት ማድረግ የምፈልገው ነገር
عند ساين بتشار اللي من ريليشن شيب باتشو لما تايو توكسيك مو إنه لما يتي هونو تدار عربي ساين وش نيمات وات عند ساين بتشار ما كهونة فيكس ما ميبي فيكس ما تعرف وتشو اللي هوني كلا قبب بتام كنترولينج بيهيفير بتشار بي هونا هلا مثالي نادي هونا ستيو باينور ويم دمو دي هونا ستو دمو هونو ما يقف هك هونة أوكي هي نجار لما فتات يهونا ستيف مهيت تشار الله شو جد كنترولينج بيهيفيرو وده دي هونا ستو ولا لما تامن دي زوجي متأك هونة أهون يولا ليلا نجار يزولي متانو أهون بوتان مدبك يقتلنا ليروش فاينانشال نغروتشن مدبك تجمرال اني بزي اغاطامي لوندوت ستيت ارغي مالف مفلغون نغل لغار كزي بافيتم بيوالو فور ريل يا غبي متناچوننا غبياچون مدبقاچو كتداراغار ليون تشلال ليتس ميك ات كتداراغاراچو ميبي فكر غنينت لا يالاچو اي ني بارتنر يد ودفيتون اتون ماوق قالچل ميل مكنيات لتانسو تشلالاچو امناچو بتداروسكا غباچو بوحالا غن your financial sources min yahal bir ndalle sint bank account ndalle medebeke toz izobbe no miwetaw inji malatno minim ma yaterfe minim onahine mel ne bezi irgitegna honye ne menegrachu mekniyatu eswa cinqillat ust min yegenebat edale mesele ihi soyi eni malaqaw yihona huge yihona financial source allo minim dabbo megestes metakko no by the way gaba selezi ya neger alle malatno iyalchi yesebich yeso expectation min yonal mesele በእናንተ የፋይናንሻል አቅም ውስጥ መሆኑን ያቆምና ወደ አጥሩጭ መውጣት ይጀምራል ወደ ጎርቤቶቹ አመድ ይጀምራል ስለዚህ አንተ ለትረፍበት መጣባበቂ ይሆነኛል ብለ ያስቀመጥከው የሆነ ብር የሶ ኤክስፔክቴሽን ሌላ ታሪክ ውስጥ ይገባና አንድ ቀን ሳትወድ በግድ አውጥተ ሜዳ ተበትነዋል ብትተዋወቁ ግን ያንተም ፋይናንሻል ሶርስ ቢታወቅ የሶም ፋይናንሻል ሶርስ ቢታወቅ ኤክስፔክቴሽናቹ ከዛ በላይ ይሄድ ከዛ ኢቭን አንዳንድ ጊዜ በ28 ምናምን يوانا كاغستاب متا دي كيتا كيتا متا ويجو كيت اسماني دي منام تبلو عصاب اندوم لانده مون الله باي ذا وي انتن پرينب ميبال نگر تاك اللاچو مهيج لأ پرينب من دنو پرينب ميبال ميفرار رموت نگر اللاو جي تزي ما گر اللاسم اللا مسلين ينا من دنو عصاب واجو سولي مالت بال ناميس لك كتاقا بوبو هالا يفروتن حابت نو ميكافا فلوت كتافا تو مالت እንጂ ከዛ በፊት የነበረው ሀብት አይገባም የባል ወር ደሞ የሚስት ከዛ በፊት የነበረው ሀብት አይገባ አይገስ እናሰብ ከዚህ በፊት ሜንሽን አርገነው እናቃለን ግን ለመድገም ያል ማለት ነው ስለጠየቀውን እኔ በፍጹም መቃወመው ሐሳብ ነው ምክንያቱም እኔ ወይ እንግዲህ ስለትዳር ብዙ ሰው አልገባም በያስባሉ ጀመሪያ ትዳር ምንድነው የሚለው ነው ትልቁ ሐሳብ ምክንያቱም ትዳር ውስጥ የምትገባው አንተ ጎሎኛል ብለ ስለምታስብ ነው ትዳር በቃ ሰርተህ አብራከማሽተህ ምናምን ስትጨርስ ኦኬ አሁን ደሞ ትዳር ቀረኝ ብለህ ነው ትዳር ውስጥ የምትገባው ወይስ ትዳር ውስጥ የምትገባው አንተ ያንን ሰው ስለወደድከው በቃ የህይወት አጋርህ ቢሆን በጣም ትክክለኛ ዲሲዥን ነው ብለህ ስላመንክበት ከዛ ሰው ጋር ልጆች ቢኖሩ አብራህ ማሳደግ ይችላል ብለህ ስላመንክበት ነው ትዳር ውስጥ የምትገባው ወይስ ጀስት የጎደለ ነገር ለማሟላት ነው ትዳር ውስጥ የምትገባው የሚለው ነገር ዲፋይን የሚያደርገው ይመስለኛል ይሄንን ምክንያቱም ስለጎደለህ ከሆነ ትዳር ውስጥ የምትገባው at some point ልትፈታው ልትተው እንደምትችል ስለምታቅ obviously ከዛ በፊት ያከማቸውን ብር እንዲወስድብህ አትፈልግም ያሰው ግን ትዳር ውስጥ የምትገባው ይሄ ሰው እነተኛ የህይወት አጋሬ ነው ብለህ ከሆነ ግን ይሄንን ሰው እኮ አምነህዋል ማለት ነው ጥግ ድረስ አምነህዋል ምክንያቱም ከዚህ ሰው እኮ ልጆች ሊኖሩህ ነው አይደለ ከዚህ ሰው ጋር አንድ አልጋ ላይ ልትተኛ ነው አይደል ምክንያቱም ሰው በትዳር ውስጥ ሲኖር መተፋፈር የሚባል ነገር አይኖረውም ጥግ ድረስ ነው የሚተማመነው ስለዚህ ምክንያቱም you don't know at some point አንስቶ ቢገልህስ ካላመንከው ካላወቀው ያንን ሰው አንተ ተሰጋለህ ለሀብት ተሰጋለህ ለበቃ ነገር ብትን ለሚል ወረቀት ለሆነ ነገር ልሰጋ ነው እኮ ነፍስህን ሰጠህ ካጠገቡ እየተኛህ ያደርክ ማለት ነው ስለዚህ ይሄ በቃ ዲፋይን የሚያደርገው ይሄን ነገር የሰው ልጅ ስለትዳር ያለው ትርጉም ይመስለኛል ለትዳር ያለው ትርጉም እነት ትዳር ማለት በቃ ላይፍ ፓርትነር ማግኘት ነው ወይስ በቃ ሰክሰስፉል ሆነ ጨርሻለሁ ብሬን አከማቻለሁ ማለት አሁን ደግሞ ሚስት ቀረች ብለህ መታመጣው ነገር ነው የቤት ሰራተኛ እንደመቅጠር ነው የምትቆጥረው ወይስ በቃ የህይወት አጋሪ ነው ብለህ ነው ትዳር ውስጥ የምትገባው የሚለው ዲፋይን ያደርገዋል እንዳንተ ትዳር ዲፊኒሽን ማለት ነው እኔ እዚህ ላይ መደጀምር ለመሰል ለምሳሌ ሀብት ታስመዘግባላ why not your problems problemዎችህ ለምን ማታስመዘግበው ገባ ለምሳሌ አንተ ከ ከጋብቻ በፊት አልኮሊክ ነበርክ ብለን እናስብ ገባ ሶ አሁን ልታገባ ነው that means ማለት ነው ሚስትህ የአልኮሊክ የሆነ ፕሮብሌምህ አብራ ዲል ማድረግ አለባት ተዳር ውስጥ ሆን ማለት ነው በሳጭ ሰክረስት መጣ መሰብሰብ ምናምን ሶ
ከትዳር በፊት ያመጣው ሱስ ከሆነ አስመዝግብ እሱን ሱሱን እሱ አይመለከታትም ከዛ በኋላ ማለት ነው ረባ ከገባ በኋላ አንተ በሱስ ምክንያት ለሚደርስብህ ለሚመጣብህ ምንም ጣጣ አይመለከታትም ማለት ነው ለሚኖርብህ ኤኒ ሳይኮሎጂካል ነገር አይመለከታትም ማለት ነው ከዛ ደግሞ ባዮሎጂካል የሆነ ህመም ሊኖርብህ ይችላል ረጅም ጊዜ የሚቆይ ለምሳሌ የዲያቤቲክ ታማሚ ልትሆን ትችላለህ ወይ በየጊዜው መድኃኒት መውሰድ አለብህ መድኃኒት መግዛት አለብህ ሶ ትዳር ውስጥ ትገባ ለምሳሌ አንዱ ከታመመ ካንቺ ብርግጂ መድኃኒት ከኔ ብርግጂ የሚባል ነገር የለም አይደል በጋራ መድኃኒት የምትገዛው ሶ አይመለከታትም ማለት ነው ይሄ ማለት ሀብት ማስመዝገብ ከሆነ እንዳታጣው ከሆነ የምትፈልገው why not ሀብት why ሀብት ብቻ ፕሮብሌምህን ማስመዝገብ ከዛ በኋላ ወለት እንደምል እንደዛ ከሆነ ሰላማዊ ይመጣል ተብሎ ከሆነ የሚታሰበው አው ችግራችሁን ማስመዝግቡና anything ከትዳር በፊት የነበረ ችግር ከሆነ ትዳሩን ይመለከቱ የራስ ችግር ነው ተብለ ይደረግ so makes sense ያረጋል አረግማ ስለዚህ ለምን ሀብትን ታስመዝግቡ ሲቀጥል ሀብትህ ለማን ነው እኔ የማይገ ጥያቄ የሚሆንብኝ ነገር ለማን ነው ለልጆቹ ነው ለወደፊት አይደለ አይ ለወደፊት በቃ ለምሳሌ እኔኮ ነበረኝ ልበል ሳጋባ የሆነ ያህል ሚሊዮን ብር ነበር ይልበል ምን ላረገው ነው ልጆቼ ሲመጡ ልጆቼ ላይ ነው ኢንቨስት ማረገው ታዲያ ከዛ ሁሉ መጥቶም ኢንቨስት የሚደረግ ከሆነ በጋራ ኢንቨስት ብናረገው ያሻል እየተከታተላችሁ ያላችሁት ዳማ ፖድካስት ነው ዳማ ፖድካስት እንግዲህ ሰርክ ማክሰኞ ብቅ ያለን ምናጫውታችሁ ፖድካስት ነው ዩቲዩብ ላይ እንደተለመደው ላይክ ሰብስክራይብ ሼር ማድረግ አትርሱ ከዛ ተራኪ አፕም ላይ ያለን ጉግል ፖድካስት ላይ ስፖቲፋይ ላይ ስሙ ኦዲዮ ቡክ እያለን እንጨምራለን በነገራችን ላይ እንግዲህ በቴሌግራማችንም ላይ አናውንስ እንዳደረግ ነው ዳማ ፖድካስት ከሄማ ፈርኒቸር ጋር ኦፊሻል ፓርትነርሺፕ ተፈራርመናል ትላለህ ስለዚህ እና የዛሬውን ፕሮግራምም ኤማ ፈርኒቸር ነው ስፖንሰር ያደረገላችሁ ከዚህ በኋላ የሚኖሩትንም ማለት ነው እንግዲህ ሌሎችም ስፖንሰር እናደርጋለን የምትሉ ካሉ ዌልካም እንላለን በዚህ አጋጣሚ እንግዲህ ኤማ ፈርኒቸር አዳዲስ እና ለየት ያሉ ዲዛይን ያላቸውን የቤትና የቢሮ እቃዎች የምትፈልጉ ከሆነ ሃሎ ሃሎ በሏቸው ትዕዛዝ ይቀበላሉ ታይምላይን ላይ አይታሙም እንደሰማ ነው እንዳየ ነው ከሆነ እንግዲህ አድራሻቸው ጉርድሾላ አዲስ ቤቲ ካፌ ጀርባ ህንጻ ላይ ነው ያለው ስልክና ኮንታክት አድራሻቸውን ቴሌግራማቸውን ሊንክ ላይ እናስቀምጣላችኋለን ቴሌግራም ላይ አስቀምጠናል እንግዲህ ዛሬ ስለ ሪሌሽንሺፕ ያወራን ስለሆነ ስለ መርዛማ ይሄ ቶክሲክ አይደለም ይሄ ማና ሪሌሽንሺፕ ጤናማ ነው ፓርትነርሺፕ ቀድም ሜንሽን ሳናረግ እንዳናልፋቸው ወደ ቀጣይ ፖይንት እንዳናልፋቸው ሳይኖቹን እየዘረዘርን ነበርና most of the time እንግዲህ ጤናማ ያለው ነው የፍቅር ግንኙነት ላይ ያሉ ሰዎች ላይ ከመናያቸው አንዱ ባህሪ ከባድ የሆነ ጭንቀት ነው የአንዛይቲ stress ምናምን ምንላቸውን በጣም depression ምናምን ውስጥ ነው የሚሆኑት እነዚህ አይነት ሰዎችና ምክንያቱም የሚያሳልፉት ቀን ሲያሳልፉ የሚውሉት ሁሉ ማታ ብቻቸውን ሲሆኑ ይስማቸዋል ከዛ ደግሞ ያንን ሰው ለማስደሰት በጣም ቢሞክሩ ስለማይሳካላቸው ከባድ የሆነ ጭንቀት ውስጥ ነው እንትን የሚሉትና ይሄን ጭንቀታቸውን በቃ ደግሞ የሚያናግሩት ሰው ላይኖራቸው ይችላል ለቤተሰብ አትናገረውም ብዙ ጊዜ ስፔሻሊ ሪሌሽንሺፕ ላይ ከሆንክና ከባድ የሆነ ጭንቀት ያጋጥማቸዋል በጣም ማለት ነውና አይት ብዙ እንግዲህ ፊልም ላይ ምናምን እንደምናየው ካፕሎች ሲጣሉ መንታ በዘክቶ እንደሚያለቅሱት ማለት ነውና that thing is real ሰዎች በቃ ላይክ የኔ የሚሉትን ሰው ጋር አንተልት የሆነ ጸብ ካለባቸው ሌላም የሚያናግሩት ሌላም የሚተነፍሱለት ሰው ስለሌላቸው ከባድ የሆነ ጭንቀት ውስጥ ይገባሉ ሌላው ደግሞ የራሳቸውን ፍላጎቶች መሰረዝ ይጀምራሉ ምክንያቱም በዛ ግንኙነት ውስጥ በቃ ማደግ አትችልም ከዛ ደግሞ ጭቅጭቅን ጥልን ጸብን ፍራቻ ደግሞ ያንን ሰው ለማስደሰት በጣም ትሞክራለህ ስለዚህ በዛው ውስጥ ራስህን መርሳት ትጀምራለህ ስለዚህ አንተ የሚያስፈልጉህን ነገሮች መተው ትጀምራለህ ለምሳሌ አንድ ሰው ስራ መቀየር ፈልጎ ግን እዚህኛው ስራው ላይ ከሆነ ያኛው ሰው ደስተኛ ነኝ ብሎ የሚያስበው አይ እንዴ ለምን ትቀይራለሽ ለምን ትቀይራለህ በቃ ይሄ ጥሩ ነው ላንተ የሚሆነው ይሄ ነው ምናምን ይላዋል በጣም ፑሽ ያደርጋዋል ስለዚህ ያኛው ሰው በቃ ለዛኛው ሰው ደስታ ሲል ለዛኛው ሰውን ሀሳብ ለማሳካት ሲል ይተወዋል ማለት ነው። እዚህ የራሱን ፍላጎቶች ይተዋል። በዚህ ውስጥ ደግሞ
ጓደኞቹንም ሌሎች ሪሌሽንሺፖቹንም መተው ይጀምራል። ማለትም አንድ ሰው ሪሌሽንሺፕ የሚኖረው ከፍቅር ጓደኛው ጋር ብቻ አይደለም፣ ከቤተሰቦቹ ጋር፣ ከጓደኞቹ ጋር ግንኙነቶች ይኖርታል፣ ጤናማ የሆኑ ግንኙነቶች። ግን በዚህ ውስጥ ጊዜን ለዛ ሰው ብቻ በመስጠት ውስጥ የራሱን የሆኑ ጤናማ ግንኙነቶች ማጣት ይጀምራል። እንደገና ደግሞ ይህ በጣም ይጨናነቃል፣ ስትረስድ ይሆናል። ባልነውም ውስጥ ባህሪዎች መቀየር ጀምራሉ። የሰው ልጅ በቃ እዛ ጋር አንዳንድ ሰው አይታታቅም ከሆነ ሪሌሽንሽፕ ሲወጣ የሆነ ብሄ ባህሪ ይዞ ይወጣል። በቃ ወይ ተነጫናጭ ይሆናል ወይ ጸበኛ ይሆናል ምናምን። እና በዚህ ውስጥ ጤናማ የነበሩት ጓደኞቹ ጋር የነበረውን ግንኙነትም ቶክሲክ ማድረግ ይጀምራል። ማለት እነዛን ሰዎችም ማጣት፣ ማግኘት ማቆም ምናምን ይጀምራል። ምክንያቱም የዛኛውን ሰው ኮንትሮሊንግ ቢሄቪየር በቃ የተወጣሽ የት ገባህ ምን ከማን ጋር ነህ የት ሄድክ ምናምን የሚለውን ነገር ሽሽት በቃ አርፌ እዚሁ ቤቴ ብቀመጥስ አይነት ነገር ይጀምራል። ና ጥሩ የሚባሉትን ግንኙነቶቹንም በዚህ ውስጥ ማጣት ይጀምራል ማለት ነው። ስለዚህ አሁን ቶክሲክ የሆኑ ሪሌሽንሽፖች ሳውንድ ሲሆን አለ አደለ፣ በቃ ገብተህ አይ በቃ የቶክሲክ ነው ብለህ መተው የምትችል። ግን ብዙ ጊዜ ከዛ ሪሌሽንሽፕ ውስጥ ስትወጣ ባህሪ ሆነውብህ የምትወጣቸው ነገሮች ብዙ ናቸው። ምክንያቱም አንድ ሰው የፍቅር ግንኙነቱ ሲሆን ጥሩ ነገርም ብቻ አይደለም የሚጋባበት፣ መጥፎ ነገርም ይጋባበታል። ከዛ ለምሳሌ አንዳንድ ሰው አይታኩ ብዙ ጊዜ እንደውም ሰዎች የሚባል ነገር የሰው ልጅ መኪና መንዳት ሲጀምር ተሳዳቢ ይሆናል ይባላል አለ ሌሎች በቃ ከመኪናው ጋር አብሮ የሚመጣ ይመስል በቃ ተሳዳቢ መሆን ይጀምራል። አፉን በቃ ያው እየተወጣ አንተ እንትን ምናምን እያለ የተሳደበ ነው የሚሄደው። ና እንደዚህ ልክ እንደዚህ ልክ የሆነ ሪሌሽንሽፕ ውስጥ ስትገባ ቶክሲክ ከሆነ ያ ሪሌሽንሽፕ የዛን ሰው ባህሪ ይጋባባሃል። ምክንያቱም አይተህ ከሆነ እንደውም የሚባል ነገር አለ፣ ባልና ሚስት በጣም የሚዋደዱ ባልና ሚስት መልካቸው ይመሳሰላል ይባላል። መልካቸው ስለሚመሳሰል ሳይሆን ፌሻል ኤክስፕሬሽን ስለሚወራረሱ ነው። ስለዚህ አት ሰም ፖይንት ፌሻል ኤክስፕሬሽን፣ እጃቸው፣ ምናቸው፣ በቃ ሁኔታቸው ምናምን በሙሉ ይመሳሰልና መልካቸው አንድ አይነት እስከሚመስል ይሆናል። ስለዚህ ሪሌሽንሽፕ ውስጥ ቶክሲክ ሪሌሽንሽፕ በቆየህ ቁጥር መልክህ ይመሳሰላል፣ ባህሪህ ይመሳሰላል። ስለዚህ ያንን ሰው መስለህ ነው ከዛ ውስጥ የምትወጣው። እና መውጣትም ደግሞ ቀላልም አይደለም ሲጀመር። መውጣት ቀላል አይደለም። ሌላው ምንድነው መሰለህ፣ ብዙ ጊዜ በቀላሉ ኖቲስ የምታረጉበትን ጤናማ ያልሆነ የፍቅር ግንኙነት መሆናችሁን ኖቲስ የምታረጉበት አንደኛው ነገር ምንድነው መሰለህ፣ ሪሌሽንሽፕ ውስጥ ያለውን የቶክሲክ ባህሪ እዛው ጋር ዲፌንድ ማድረግ ብዙ ጊዜ ስለማትችል ወይ ስራ ቦታ ወይ ቤተሰብ ጋር ወይ ጓደኞች ጋር ይዘው የምትመጣው የሌለብህን ባህሪ ታመጣለ። ቅድም ማራም ስታነሳው እንደነበረው ማለት ነው። በጣም ኮንትሮሊንግ ከሆነ ባሏ ለሱ ማሳመን ወይም ደግሞ ለሱ ፕሩቭ ማድረግ የምትችለው ነገር ስለማይኖር ምን ታደርገዋለች? ይህን ባህሪን ወደ ስራ ቦታዋና ወደ ቤተሰቧ ጋር ታመጣዋለች። ታናናሾቿም በጣም ኮንትሮል ማድረግ ትጀምራለች። ስራ ቦታ ላይ አብረዋት የሚሰሩትን በጣም ኮንትሮል ማድረግ ትጀምራለች። አሁን ይሄ ሆን ብላ አይደለም፣ ገባ? እዛ ጋር እሱ ፊድ ኢን እያረጋት ያለው ነገር አለ። ሶ ምን ጊዜም ኮንትሮል ማድረግ አለብኝ የሚል ስሜት ይዛ ስለሆነ ትመጣው፣ ትላንት የሌለባትን ባህሪ ዛሬ ይዛው ትመጣለች። ከዛ ምን ይሆናል መሰለን፣ አንቺ ልጅ ተቀይረሻል፣ እባክሽ አንተ ልጅ ተቀይረሃል፣ እባክህ ምናምን መባል ይጀምራል። ባይ ዘ ዌይ ልክ በዙሪያ ያለ ሰው እንደዛ ሲልህ እስ ዌክ አፕ ኮል። ምክንያቱም ለአንተ አይታወቅ፣ ለአንተ በደንብ እየታወቀ አይደለም። ለምሳሌ አንድ ሱስ ውስጥ የሚገባ ሰው ቴክ ኤግዛምፕል፣ ሲጋራ ምትወስድ ዴይ ዋን ሲጀምር ለምሳሌ በሳምንት አንድ ሊሆን ይችላል ያጨሰው፣ አያውቀውም። ዲፒን እየገባበትና በቀን ውስጥ ፓኮ ሲጨርስ ግን እሱ አይደለም የሚያስተውለው፣ ጓደኞቹ ናቸው የሚያስተውሉት። ባይ ዘ ዌይ በዙሪያ ያለ ሰው እንደዛ ማለት ሲጀምር ተለውጠሃል፣ የዛሬ እንደዚህ አልነበርክ፣ በፊት እንደዚህ አልነበርክ ማለት ሲጀምር ኢትስ ዌክ አፕ ኮል። በቃ መንቃት ያለብህ የዛን ጊዜ ነው። ምክንያቱም አንተ አንኢንቴንሽናል እያደረግካቸው ያሉትን ነገሮች በዙሪያ ያለው ሰው በደንብ ኖቲስ እያደረገህ ነው ማለት ነው። ስለዚህ እንዴ ምንድን ነው ብለህ ዞር ማለት አለብህ የዛን ጊዜ። ብዙ ጊዜ ያው እኛ አድራጊዎቹ ስንሆን አይታወቀንም የነገሮች፣ ከውጭ ያለህ ሰው ግን በደንብ ኖቲስ ያደርግሃል። ትናንት የነበረህን ባህሪ እና ዛሬ አዲስ ያመጣኸውን ባህሪ በደንብ ኖቲስ ያደርገዋል። ግን ይህንን ስል ግን ሰዎች ደግሞ አንዳንድ ጊዜ ዝም ብለው ከመሬት ተነስተው አንተ ልጅ ተለወጥክ ምናምን ይለሃል፣ ለእነሱ ኮንፈርት አልሆን ስትላቸው ማለት ነው። እሱኛውም ማለቴ ሳይሆን ግን በፊት የነበረህን ጥሩ ማንነትንም ስታጣ፣ ፖዚቲቭ ነገሮችንም ስታጣ ኖቲስ አድርጎ የሚነግርህ በዙሪያ ያለ ሰው ነው። አንተ አይደለህም ብዙ ጊዜ ኖቲስ የምታደርገው። ቅድም ሜንሽን ያደረገችው ነገር ነበር ና ማራ፣ ፍሬንዶችም ጋር መቀየር ትጀምራለህ ምናምን የሚለው ነገር ማለት ነው። እና እኔ ደግሞ የሆነ ጥያቄ ልጠይቃችሁ። ዱ ዩ ቲንክ ቶክሲክ ሪሌሽንሽፕ ኢመርጅ ለማድረጉ አንደኛው ምክንያት ቶክሲክ ፍሬንድሽፕ ነው
ማለት ከዛ በፊት የነበረ ቶክሲክ ፍሬንድሺፕ ለቶክሲክ ሪሌሽንሺፕ ምክንያት ይሆናል አንድ ኢንግሪዲየንት መሆን ይችላል አንድ ኢንግሪዲየንት መሆን ይችላል አላለች ለምሳሌ አንደኛ ሰዎች ካደጉበት ሶሳይቲ ከቤተሰቦቻቸው ይዞት የሚመጡት ባህሪ አለ አንድ ሰው ባህሪን ሲያመጣ ከተለያዩ አስፔክቶች ስለሆነ የሚያመጡት ማለት ነው ከዛ ደግሞ አንደኛው ደግሞ ና ኦልሞስት ብዙ ጊዜ ማንነት እንደነግርህ ጓደኛህን ንገረኝ ነው ከማን ጋር እንደምትውል ንገረኝ ነው የሚባለው ሶ በዙሪያ ያሉ ሰዎችም ደግሞ ያንተን ማንነት ላይ contribution አላቸው ለምሳሌ አንድ ባለ ትዳር ሰው ብዙ ባለ ትዳር ካልሆኑ ሲንግል ከሆኑ ጓደኞቹ ጋር እያመሸ ከሆነ ወደ ቤቱ የሚገባው የሲንግል ጓደኞቹ ማንነት እሱ ላይ ኢንፍሉዌንስ ያሳድርበታል ሶ ማግባቱ እንዲጸጽተውላል ያደርገው ላይ ይችላል እነሱ ያላቸው ፍሪ ታይም ምናምን ከቤተሰብ ጋር ማያሳልፉበት ጊዜ እሱ ያንን ፍሪ ታይም እንዳጣ እንዲሰማው ያደርገው ይችላል ስለዚህ ከጓደኞቹ ጋር አብረው ያሉት በዙሪያ ያሉ ሰዎች አንተ ለሚኖር ህፍቅር ግንኙነት ጋር ለሚኖር ግንኙነት ኮንትሪቢዩሽን አለው አንዳንድ ጊዜ አይተህ ከሆነ ጠጪ ጓደኞች መሃል የሚውል ሰው ባይጠጣ እንኳን መጠጥን የምላመድ ነገር ታይበታል ምሳሌ ላይክ ላይጠጣ ይችላል በሰጠው ግን ኖርማል ይሆንበታል ከዛ ከሆነ ጊዜ በኋላ እሱን እዛው ስታገኘዋለ ለምሳሌ አሁን ከሚያጨሰው በላይ የሚያጨሰው ሰዎች መሃል የሚገኝ ሰው ሞር እንደውም ተጠቂ ነው ይባላል አይደለ ስለዚህ እንተላመደዋል ነገሮችን አሁን ብዙ ላይ ያሉ ብዙ አሁን ምን ሰማቸው ነገሮች ብዙ ነገሮች እነዚህ ግብረሰ ደው ምናምን አሁን ተላምደናቸው እኮ ፊልም ላይ ምናምን ስናያቸው አንደነግጥ አይደለ እንዴ እንዴት ምስኪን ሰው ነው ምናምን ለማለት ጀመረናል አሁን አይደለ ስለዚህ አንዳንድ ነገሮችን እንድትላመዳቸው ያደርጉብሃል ስለዚህ ጓደኞቹ የሚሉ ነገር አረ ተዋት አረ እስቲ ቀብረር በላንተው እንዳደለ እንዴ አንቺ ሴት አይደለሽ እንዴ ይደውልሱ ቴክስት ያርግሱ ምናምን ከባ ይሄ አሁን አንተ ሪሌሽንሺፕህ ላይ ማድረግ የምትችለውን ያቅምህን እንዳታደርግ ያደርጋል ራስህን እንድትቆጥብ እኔ አሁን ሪሌሽንሺፕ ላይ ሰው 50 50 መሄድ አለበት ብዬ አላስብ 100 100 ነው መሄድ ያለበት ምክንያቱም አንድ ሰው ግማሽ ነው የሚል ሐሳብ የለኝ ግማሽ ግማሽ ሆነን መተን ሙሉ ሆነን የሚባል ነገር የለም ሙሉ ሙሉ ሰው ሆነህ መተህ ሌላ አንድ ትልቅ ሙሉ ነገር ነው የምትፈጥረው ከባ ስለዚህ ቆይ እስኪ ደውል ጠብቂው ሚሉ ጓደኞችህ አንተ ላይ ለሪሌሽንሺፕ ፌል ማድረግም ወርክአውት ማድረግም ኮንትሪቢዩሽን አላቸው ስለዚህ ቶክሲክ ሪሌሽንሺፕ ላይ የጓደኞች ኢንፍሉዌንስ ኦፍ ኮርስ ፖይንት አለው ከፍ ያለ ፖይንት አለው አዎ ምንም ጥያቄ የለው ለመሰለ እኔ እንደውም መቼለስ እንደውም ያወራ ነበር ከማራም ጋራሱ ብዙ ጊዜ ያገቡ ሰዎች ሲንግል ሆኖ ጓደኞች ጋራ ረጅም ጊዜ የመቆየት ቻንሳቸው ጠባብ ነው በቃ ያገባ ሌላ ፍሬንድ ነው ክሬት የሚያረጉት ወይም ደግሞ ሌላ ትዳር ውስጥ ያለ ሰው ነው ክሬት የሚያረጉት ፍሬንድሺፕ ምክንያቱም አንዳንዴ ምን መሰለህ ቋንቋ ራሱ አይግባባም የምታወራው ነገር ራሱ ኮፓፕ አያረግም አንተ እዚህ ጋር የሆነ ኢንስቲትዩሽን መስርተሃል ያን ኢንስቲትዩሽን ውስጥ ያጋጠመህ ነገር ነው የምታወራው እነዛ ሰዎች ስለዛ አይዲያው የሚላቸው ገብቷል አሁን ኔጌቲቭ ነገር አይደለም ለነሱ አያውቁትም በማያውቁት ነገር ላይ ምንም በቃ ምንም ልታረጋቸው አትችልም how it feels like ከአንድ ሰው ጋር every day አብረህ መኖር ምንድነው ስሜቱ የሚለውን አያውቁትም እነሱም maybe girlfriend አቸውን ወይም ደሞ boyfriend አቸውን የሚያገኙት በሳምንት አንዴ በሳምንት ሶስት ጊዜ ምናም ሊሆን ይችላል so they don't know that feeling so የሆነ አሁን ይሄ ነገር ደግሞ እነሱ በበዙ ቁጥር ደግሞ አስብ አሁን ይሄ ደግሞ ያንተን ያለህበትን የፍቅር ግንኙነት ኢንፍሉዌንስ እያደረገ ነው ብላ አስብ በጣም ቶክሲክ ነው እኔ እንደውም ትዳር ላይ አናምጣውና ለምሳሌ አንተ ሲሪየስ የሆነ ኮሚትድ የሆነ የፍቅር ግንኙነት ውስጥ ነው ያለው ሌት ሴ ጓደኞች ደግሞ ይሄ ምንድነው ሴታውል የሚባል ፐርሰናሊቲ ያለ አይደል አሳዳጅ እንደዛ አይነት ናቸው አሁን በምን ግራውንድ ነው ያንተ ሪሌሽንሺፕ በግሩ ሊቆም የሚችለው ዋይል ላይክ አንተ ያኛው ፍሬንድ ሰርክልህ ሴት ልጅ ምን ፈልጋት ለሌላ አላማ ነው ጫውት ጫውት ብለን ጣለ ለማድረግ ነው እያሉህ ያንተ የፍቅር ግንኙነት የመስመር ቻንሱ ይጠባል ስፔሻሊ ደግሞ ከነዚህ ልጆች ጋር ደግሞ ከነዛ ፍሬንድ ሰርክል ውስጥ ረጅም ሰዓት የምታሳልፍ ከሆነ እና የፍቅር አጋር ይሄን የምታቀ ከሆነ አውቶማቲካሊ የጸመን ሲሆን ነው የሆነው ይሄ እንዴ እነዚህ ልጆች ጋር ኮኔ ደስ አይሉኝ ማትገናኝ ለሃለው እኮ ምናምን አይጀምራል ገባ ስለዚህ ኤኒቲንግ ሪሌሽንሺፕ ብቻ አይደለም ቶክሲክ የሆነ የራስህ የቤተሰብ ግንኙነት ራሱ አባት እናት ወንድም እህት ምናምን እንምልህ ቤተሰብ እንደዛ አይነት ቶክሲክ ውስጥ ራሱ ቶክሲክ ከሆነ ያኛው ራሱ ማለት ነው ዞሮ ዞሮ ያ ነገር የፍቅር ግንኙነት ላይ አፌክት ያደርጋል አይደለም ፍሬንች ፍሬንድሺፕ ማንደውም በጣም ብዙ ነገር ሼር የምናረግበት እኮ ቦታ ነው አይደል ከቤተሰብ በላይ አዎ አለቆችህ ለምሳሌ የሥራ አለቆችህ ስለ ሪሌሽንሺፕ ያላቸው ነገር ኔጌቲቭ ከሆነ ወይም ደግሞ በጣም የሆነ አሳዳጅ አይነት ሙዶች ከሆኑና ከነሱ ጋር ረጅም ሰዓት የምታሳልፍ ከሆነ እያስከው ነው የምትመጣው አን ኢንቴንሽናሊ ባህሪዎቹን ዴቨሎፕ ያርካቸው ነው የምትመጣው ከዛ ያን ባህሪህን
متعمدنا بيت تدارها لا ويم ده فكر جنة تلاقي تاب ستارا جو تبلك لك هذا النجار من دونه سوري شنو بلاش من تاسود the toxic relationship نا بزوم أنا ني toxic relationship وده normal healthy relationship ما يملس كونه is it better like to end the relationship ways من الشلال دا دا فاتو بالتينا من ده مثلا عندنا نجاروش بقى ما تاجلن ورز عدركو هذلا especially ده مو relationship مالت يتدار trailer ده مالتنا عند سو تدارس كعبا ولا ما وجه عبر ريلو بقى دفني على بيتو ترمت كعبا religiously مكايانو بنورمالم كايانو بقى سو abusive هنا هي شيء يتدار رك منا من special cases كاللو بقى تدار ما وجه ريلو ስለዚህ ወስነህ ነው የምትከባበት በቃ ዘላለምህን ከዛ ጋር በህይወት ስካለ ድረስ ከዛ ሰው ጋር ለማሳለፍ ስለዚህ ሪሌሽንሺፕ ላይ ያለህ ግን ትክክለኛውን ሰው መምረጥ ትልቅ አላፊነት ነው ምክንያቱም ያ ሰው የልጆች አባት የልጆች እናት ነው የምትሆነው ይሆነው ከባ ስለዚህ አንተ ያንን ሰው የልጆች እናትና አባት አድርገህ ማየት ማትችለውን ሰው ትዳር ውስጥ ይዘህ መግባት ወርዝ አያደርግም ስለዚህ አንዳንድ ጸቦች አንዳንድ ትግሎች በቃ መታገልን ወርዝ ማያደርጓሉ እዛ ጋር መቆም ያለባቸው አሉ። አንዳንድ ጊዜ ደግሞ ሰዎች በልጅነታቸው ከደረሰባቸው የሳይኮሎጂ ጫና በህይወታቸው ካጋጠማቸው ብዙ ፈተናዎች ተነስተው የማይሆኑ ቢሄቪየሮችን ዲቨሎፕ ያደረጉ ሰዎች አሉ። ኢን ዊች ትንሽ ፑሽ ቢደረጉ ሊስተካከሉ የሚችሉ ማለት ነው። ስለዚህ ሁሉም ቶክሲክ ሪሌሽንሺፕ ኢንድ ማድረግ አለበት ይያልኩ አይደለም። ምክንያቱም አንዳንድ ጊዜ በቃ ኮምፕሮማይዝ አድርገህ ማስተካከል የምትችላቸው ነገሮች ሊኖሩ ይችላሉ። ሁሉም ነገር በማለቅ ማስተካከልም ሁሉም ነገር ደግሞ በመቀጠልም እንደማይስተካከለው ማለት ነው። ስለዚህ ለምሳሌ አንድ ሰው ምን አይነት ኤግዛምፕል ለምሳሌ አላቅም ግን ለምሳሌ አንድ ሰው ላይክ ሲያደገበት ቤት ውስጥ አባቱ እናቱን የሆነ በመሳደብ ኦር በመቆጣት ምናምን ከሆነ እናቱን ሲያኖር ያየው ያንን ባህሪውን አምጥቶ አንተ ላይ ሊተገብረው ይፈልጋል ስለዚህ አሁን ይሄንን እንዴት ነው ፊክስ መታደርገው ሳይኮሎጂስት ጋር መሄድ አለበት ወይ ከባ ቴራፒዎች ቢያገኝ ይስተካከላል ወይ እንደገና ደግሞ ሄልዚ ሆኑ ነገሮችን ባሳየው መስተካከል ይችላል ወይ የሚለውን ወርክ አውት አድርገበታል ምትችለውን ያህል ድረስ ተሞክራል ምክንያቱም አንድ ሰው ሪሌሽንሺፕ ውስጥ የሚገባው ያንን ሰው በጣም እንደራሱ ስለወደደው ነው አይደል ስለዚህ ጥፋት ባጠፋ ቁጥር በልዞር በል ይያለ አባረው ይሞክራል ምትችለውን ያህል ተሞክራል በቃ ነገሮች እስከሚስተካከሉ ድረስ ግን መስተካከል የማይችሉ ከሆነ ግን በቃ 80 አመት ለምን ኖሮ ህይወት አንዳንድ ጊዜ ማንገባበት ጦርነት ውስጥ ገብተን ጥይታን ጨርስ ገባ ስለዚህ በቃ መሞከር ምትችለው ያህል ድረስ ለምትወደው ሰው ምትከፍለው መስዋዕትነት ድረስ ትከፍላለህ ግን ቶክሲክ ሪሌሽንሺፕ ስንል ብዙ ጊዜ አንድ ሳይን አይደለም ቶክሲክ የሚያስብለው ያንን ሪሌሽንሺፕ ብዙ ሳይኖች አሉ ስለዚህ እነዛን ሁሉ ሳይኖች ሶልቭ ማድረግ ትችላለህ ወይ ነው ትልቁ ጥያቄ ለምሳሌ አንድ ሰው ኮንትሮሊንግ ቢሄቪየር ኖሮት ከዛ ዲስሪስፔክትፉል ሆኖ ከዛ ፋይናንሻሊ ደሞ ፋይናንስ ላይ በጣም ከባድ ሰው ሆኖበት ከዛ ደሞ መጥቶ ደሞ እዚህ ጋር የሚማታ ባህሪ ኖሮት ሰው ፊት በቃ ይሄንን ሁሉ ሶልቭ ማድረግ ትችላለህ ወይ ነው ትልቁ ጥያቄ ስለዚህ እነዚህ ሁሉ ሶልቭ ማድረግ የምትችል መፈታት የሚችሉ ከሆነ ሞክር ያው ሞክረህ ማይስተካከል ነገር ላይኖር ስለሚችል ማለት ነው ትሞክራል ካልሆነ ግን እንድ ማድረግ የተሻለ ነው ትዳሩስ ከመግባቱ በፊት ማቆም የተሻለ ነው ትዳሩስ ገብተህ ቤተሰብ ልጆች ምናምን ከመትበትን ጊዜ ፈሽተህ የሆነ 10 አመት ኖረ this is not working out ከማለት በ3 አመት እና በ2 አመት ሪሌሽንሺፕ ውስጥ no this is not working out ማለት ይሻላል ማለት ነው አው ተከለ ምንድነው ስለ ቶክሲክ የሆነ ሪሌሽንሺፕን ማስተካከል ወይም ደግሞ ከቶክሲክ የሆነ ሪሌሽንሺፕ ውስጥ መውጣት የሚለውን ነገር ስናስብ ለሁሉም ነገር ታይም ላይን አለው አይደል ለምሳሌ አንድ ሰው 4 አመት 5 አመት ሪሌሽንሺፕ ውስጥ ከቆየ በኋላ በፍቅር ግንኙነት ቆይቶ ትዳር ከመሰረተ ምናም በኋላ መተ አይ ምኳውንም እኮ እኔ ድሮም እኮ ገና ስትገናኙ ጀምሮ እኮ እንደዚህ ገላምጦ ሲያይሽ ደስ አላለኝ ምናምን እሱ በሰው ህይወት መቀለድ ነው ግን ማውቅ ያለብን ነገር የሆነ ጊዜም ስናነሳ ነበር አይደል ሬድ ፍላግ ምንላቸው ነገሮች ምን ጋ ነው መቆም ያለብህ ገባ ለምሳሌ የትራፊክ መብራትን ብትወስድ ቀይ ሲበራ ምን ጋ መቆም እንዳለብህ የታወቀ ነገር ነው ተሻግረህ አትቆምም ወይም ደግሞ መስቀለኛ ላይ ገብተህ አትቆምም አይደል አደጋ የሚደርስብሃል ተን ደግሞ ቀጥሎ ይመጣ ደግሞ ራሱን ይቻለ ፔናሊቲ ያለው ሶ አንድ ጤናማ ያለው የፍቅር ግንኙነት ወደ አቢዩዝ ከተቀየረ በኋላ ፊክስ አረጋው አለው ማለት ወነት ለምን ነገር በጣም ከባድ
ملح كابزو ريليشنشيب وتشوست عنده لا تمسك هكاك اللي لم يالقوا عربلم جن من الجرافيتي هنا من ناراو كماجوريتي وسايدون تزي أبيوز درجة على كده الرسب حالا راسهن وده مكلاكل تقبل لهنجي راسهن وده ما عملت تقبل لهنجي زانا جروست بمنم تأمر هنا ريليشنشيب ورك أوت لارجواتل هي مني هون على المسألة بزوج زي سوسن وربات could be gambling or but I'm friend circle with I'm بزوج هون ومن عمل أي وقت شو ريليشنشيب بست ولا تداري قبله كذا ولا من دون بمن expectation no عايز يا جابي استككل على من عمل نجارية ولا ما لازم of course يا جابو بات I'm بزوج تستككل وسوي وتشنك على بات I'm بزوج بهاري لو تعمل تسوي وتشنك على يا ما لازم جن كلهم سووا لي سهر على ما لازم على plus عند نجار دم attitude level لا يكاد الرسا بوهلا لما ملس بات أمكبار سلازي عند relationship بست بالهبة جيزيكو من دون نوستار جينا برو ونات لما نجاري ما ننقفري نوستار بترينا برو يهينو كو observe متارقوار relationship بست لا يلا اتشيلج توني يلا شو ساتوني غبا أبراهيم ما كتل تشيلج شو ساكتل the same thing سوام بزاسير يعني يا رجع شو مون يلا بات انجي سم بلو لا في دو في كافي لكافي يتزور هيك لا هيك يتزور من عمل ايه relationship ما جن باتار لهم by the way like من دون ما تودو مجب سيبال من سات هيز تي ساتارك من ناقر متشيل كهونه قبل طبعا لما يسمع ما تيم فيرومنت من دونه من بقى ساتك سو لما مثالي عندي سيمبل اكزامبل است مثالي عند في كل قاعدة يعني زي ماس بوبليشن يعني تلك سيلبريشن نعم نص مهيد ما تفلك كهونه يام باري ما هو قلب سو سو وش زند زي هاي نت نجاروست إذا هات ناسيلو إذا أنا قلب متقلب نوش إذا جنا كام بقى قبل طبعا ما وارد يلبهم من ما متته بس أنا ماش جنا كي يلبهم عند دس السلالة بتشا زابو تعلم الجنيه دس السلالة بتشا بس أنا قلت تيزة متته نهيت جنا كي ما لته يلبه من دون متارك وزاجا find a way out way ليلا برنامج دارلا باشو كريت أدرك just some protect لما رك لم دون متارك وسلام متاك أتارلا سلاوك مالتنا عايز سواند ما تود سلاوك اور دمو متود كهونا يعني النجر انت ساي النجر تفلق الله تعالى قلتوا انت زين سيرموني جراش تحصاد دالة انت نو سوكو دسي الله تعالى زين بوتا يجات بيهيد فاليو آر تارا قالج انت سوان ستاس دست سوار مو بزانيو سايد من ترد دالش مسال اوكي هيلي جنيل لما سدست ما يفنق لو دينغا يلم ما هيدو اكسترا ما يلي هيد على مالتنا ايه ولو ميونو جن ريليشنشيب لاين قبا ايه ولو ميونو ريليشنشيب لاين سو At the end of the day, فكر جنين ينتوست ست جابا من الدهونة عند التعاقو مالتنا. So عندنا غير really toxic النتو يمد وما تفون النتو abuse درجة لك درس أبوها لا ودوها لعمل ملس كبان. جن مجمع مريونم نزيهم قدم سنة أنا ساتشين برو ملك توتشن أيه يه متى solve مارج نعرف اللي متفلقو مش وقت نت مكفل نعرف اللي زانا غير متفلقو so يعني نقدر ماستكاكل كونه متفلقو يمجمع مريونا وانا يونا غير من دون مسألة. responsibility and accept ማረግ አለብ ምንድነው መሰለው ይሄ ለምሳሌ አንተ ዛሬ ያለህ ማንነት ትላንት ቤተሰብህ ጋር ጓደኞችህ ጋር ምናምን የነበረው ማንነት ነው አይደል መጀመሪያ እሱን መቀበል ይቀድማል ገባ አንተ የሆነ ነገር ክሬት ያረክ እንደሆነ ፕሮብሌም ክሬት ያረክ እንደሆነ ማመን ይቀድማል ገባ እንጂ እኔ ባህሬ ነው እኔ ሴት ልጅ በጥፊ ሳልማታ እንዴት ይሆናል ምናምን ይያልካ ይሆን የምር እንደም ገብቷል ለምሳሌ ኮመን የሆነ ነገር አለ ወንድ ልጅ አምሽቶ ነው መምጣት ያለበት ለምን እንዴ ቤቱ ገብቶ ማረፍ የለበት ሆነ አይደለም ለቤት ቁጭ ብለ ከዛ ደግሞ ወንድ ልጅ ሁሉ ግዜ አግሬሲቭ ነው ምናምን why ቃልህን ተናግረህ ማሳመን አትችል መግባባት አትችል አይ ወንድ ልጅ ሰው ፊት ለጮኝ ነው ፍቅር አይሰጥም ለምን ይቀፋት دي بروتكتر للاسف ولا هي نمد ايه هي مندنو تلانت تكمرو بيه يمطاون نيجاتيف نجر انت غا اندال اكسبت ما راك قلب سيم رول ابلايس لسوا بولتوم سايد نو جبتوا باي ذا واي باند سايد بتا هوني لاستكاكلو مالات اتتشلم توكسيك ريليشن شيب عندي استكاكل متفلك كهونا بغارا نم تستكاكل انجي انت بتشان يطارك ينتن يالك نامن ايونم اندال غبا لمثالي فاينانس بيون يشواچو በቀጥልቅ የፋይናንስ ኢሹ ቢኖር አንተ ብቻህን ሴቭ ያረክ እንደምን ታይም ያኛው በዛኛው ሳይድ ደግሞ እየሸነቆረ ያወጣው አይሆንም ኦር ደግሞ እሱ በሽታ ላይ የሚጥለውን ነገር እያደረገ at the end of the day በሽታ ላይ ሲመጣ አንተ ሴቭ ያረከው ነገር በሙሉ ግልብጥ ብሎ ለሱ ማሳከሚያ ነው የሚሆነው ሶ አይሆንም አንተ ለምሳሌ ሴቭ ላር ግብለ አንተ መሳህን ካልኩሌት አድርገ ሽሮ በበላ 100 ምናምን ብር ነው ኦኬ ስለዚህ ቺምብር ሴቭ ባረግ ምናምን ስትል to the other end ግን
سبونسر ارگولاچو نبرم آنو بلن الهی ما فرنیچر ملکام بال یه سامن سه بلن